ሰላም ፍቅር ጤና ለእናንተ ይሁን፣ ውድ የሰናይ መልቲ ሚዲያ ተከታታዮች፣ ይህ አጠሬራ ነው። በአጠሬራ ዝግጅታችን ለእናንተ ይጠቅማሉ ያልናቸውን መረጃዎች ከተለያዩ የመረጃ ምንጮች መራርጠን ወደ እናንተ የምናቀርብ ይሆናል። አብራችሁን ቆዩ። በቅድሚያ ግን ሳብስክራይብ ያላደረጋችሁ ሳብስክራይብ እንድታደርጉን በአክብሮት እንጠይቃለን። በ12ኛ ክፍል ሀገር አቀፍ ፈተና የምንጊዜም ከፍተኛውን ውጤት ተመዘገበ። በሁሉም ኢትዮጵያውያን ልብ ውስጥ ታትመው የኖሩት ሰብለ ወንጌልና በዛብህን በፍቅር እስከ መቃብር በቴሌቪዥን ልናያቸው ነው። በአሜሪካ የምትገኙ ኢትዮጵያውያን ጥንቃቄ አድርጉ ተብላችኋል። የተከበራችሁ ተመልካቾቻችን አብራችሁን ስትቆዩ እነዚህና ሌሎች መረጃዎችን ወደ እናንተ የምናጋራ ይሆናል። አብራችሁን ቆዩ። በ12ኛ ክፍል ሀገር አቀፍ ፈተና የምንጊዜም ከፍተኛውን ውጤት ተመዘገበ። በትግራይ ክልል የቃላሚኖ ልዩ ሁለተኛ ደረጃ ትምህርት ቤት ተማሪ ዮናስ ንጉሰ በ12ኛ ክፍል ሀገር አቀፍ ፈተና 675 በማምጣት በደረጃው የምንጊዜውን ከፍተኛ ውጤት አስመዝግበዋል። በተመሳሳይ ተማሪ ሄለን በርሀ ከቃላሚኖ ልዩ ሁለተኛ ደረጃ ትምህርት ቤት 662 በማምጣት ከፍተኛ ውጤት ካስመዘገቡት ተማሪዎች መካከል አንዷ ለመሆን በቅታለች። ዮናስ ንጉሰና ሄለን በርሀ ባለፉት ዓመታት ያጋጠሟቸው ሁለት ፈተናዎች ማለትም ኮቪድ-19 እና የሰሜኑ ጦርነት በትምህርታቸው ላይ ከፍተኛ ጫና አሳድሮ ማለፉን ይናገራሉ። በእነዚያ ጊዜያት የባከነውን ጊዜያቸውን በውጤት ለመካስ ጠንክሮ መስራትን መምረጣቸውን ነው የገለጹት። በቃላሚኖ ልዩ አዳሪ ሁለተኛ ደረጃ ትምህርት ቤት በ2016 ዓ.ም ለፈተና ከተቀመጡ 282 ተማሪዎች መካከል በሀገር አቀፍ ደረጃ ከፍተኛ ውጤት የተመዘገበው በተማሪ ዮናስ ንጉሰ መሆኑን ትምህርት ሚኒስቴር አስታውቋል። የተማሪ ዮናስ ውጤትም እስካሁን ከነበሩት ውጤቶች ሁሉ ከፍተኛ መሆኑን ነው መረጃዎች የሚያመላክቱት። ድሬ እንዳስላሴ ተወልዶ ያደገው ተማሪ ዮናስ ትምህርት ከየትኛውም ጫና ነፃ መሆን እንዳለበትና በትምህርት ላይ የሚደርሰው ጉዳት እንደ ሀገር ጉዳቱ ከፍተኛ መሆኑን ገልጿል። በተመሳሳይ ተማሪ ሄለን በርሀ ከቃላሚኖ ልዩ ሁለተኛ ደረጃ ትምህርት ቤት 662 በማስመዝገብ ከፍተኛ ውጤት ካስመዘገቡ ተማሪዎች መካከል አንዷ ናት። ለዚህ ውጤት መመዝገብ የቃላሚኖ ልዩ ሁለተኛ ደረጃ ትምህርት ቤት ያደረጋላቸው እገዛ ከፍተኛውን ድርሻ እንደሚወስድ ተማሪዎቹ ተናግረዋል። ተማሪዎቹ ከፋና ብሮድካስቲንግ ኮርፖሬት ጋር በነበራቸው ቆይታ ባስመዘገቡት ውጤት መደሰታቸውንም ተናግረዋል። ለአገር አቀፍ ፈተና ከተቀመጡ 674823 ተማሪዎች ውስጥ 36409 ወይም 5.4 በመቶ የማለፊያ ውጤት ማግኘታቸውን ትምህርት ሚኒስቴር ይፋ አድርገዋል። በዚህ ፈተና 1221 ተማሪዎች ከፍተኛ ውጤት ያስመዘገቡ ሲሆን ተማሪ ሲፈን ተክሉ ደግሞ ከ600 ከታረመው ፈተና 575 በማምጣት አንደኛ ሆናለች። በተመሳሳይ በዚህ ዓመት ፈተናቸውን ከወሰዱ ተማሪዎች መካከል በማኅበራዊ ሳይንስ ከአዲስ አበባ ኢትዮ ፓረንትስ ትምህርት ቤት 538 ውጤት ያስመዘገበችው ሌላኛዋ እንስት ተማሪ መሆኗን ትምህርት ሚኒስቴር አስታውቋል። በሁሉም ኢትዮጵያውያን ልብ ውስጥ ታትመው የኖሩት ሰብለ ወንጌልና በዛብህን በቴሌቪዥን ልናያቸው ነው። የኢትዮጵያ ብሮድካስቲንግ ኮርፖሬሽን ኢቢሲ ዋና ስራ አስፈጻሚ አቶ ጌትነት ታደሰ እንዳስታወቁት ፍቅር እስከ መቃብር ተከታታይ ፊልም በአዲሱ ዓመት በኢቢሲ ለተመልካች መቅረብ ይጀምራል። ኢቢሲ በአዲሱ ዓመት አዳዲስ ይዘቶችን ወደ ተከታታዮች ለማድረስ ዝግጅቱን አጠናቋል ያሉት አቶ ጌትነት ተቋሙ ኢቢሲ ወደ ይዘት ብሎ በጀመረው የሪፎርም ስራ በርካታ የይዘትና የአቀራረብ ለውጦች ያሉባቸው ስለ ሀገራችን በስፋት የምንመክርባቸው ፕሮግራሞችን ይዞ ወደ አድማጭ ተመልካች ይቀርባል ብለዋል። በኢትዮጵያ የሥነ ጽሑፍ ታሪክ ውስጥ በብዙ ልብ ውስጥ ታትሞ የቀረው
ብዙዎቻችሁ የምትናፍቁት የትዝታችሁና የንባብ ልምምዳችሁ መጀመሪያ የሆነው ፍቅር እስከ መቃብር መጽሐፍ ወደ ፊልም ተቀይሮ ማየት የብዙ ጥበብ አፍቃሪ ኢትዮጵያውያን ጥያቄ ሆኖ መቆየቱን አንስተዋል። ይህ ጥያቄ ተመልሶ ፍቅር እስከ መቃብር ወደ ፊልም ተቀይሮ ለእይታ የሚበቃበት ቀን መስከረም 1 ቀን 2017 ዓ.ም መሆኑን አስታውቀዋል አቶ ጌትነት። የፊልሙ የመጀመሪያ ክፍል መስከረም 1 ቀን ከሌሊቱ 6 ሰዓት ጀምሮ በኢቢሲ የዩቲዩብ ቻናል የሚለቀቅ ሲሆን በኢቢሲ ዜና ቻናል መስከረም 1 ቀን ከቀኑ 8 ሰዓት እና በመዝናኛ ቻናል ደግሞ ከቀኑ 11 ሰዓት ተኩል ጀምሮ ይተላለፋል። እንዲሁም በድጋሚ ምሽት ከዜና በኋላ በሁለቱም ቻናሎች የሚተላለፍ ይሆናል። በአሜሪካ የምትገኙ ኢትዮጵያውያን ጥንቃቄ አድርጉ ተብላችኋል። ሴንተር ፎር ዲዚዝ ኮንትሮል ኤንድ ፕሪቬንቴሽን ሲዲሲ የተሰኘው ድርጅት በአሜሪካ አንድ አስቸኳይ መረጃ ይፋ አድርገዋል። ይህ የጤና ድርጅት እንደሚለው ከሆነ በሁለት የእንቁላል አምራች ድርጅቶች ማለትም ቶኒ ፍሬሽ ማርኬት እና ሚሎ ፖልተሪ ፋርም እየተመረቱ ያሉ እንቁላሎችን እየተጠቀሟቸው ከሆነ በአስቸኳይ እንድታስወግዷቸው እንዲሁም አካባቢውን በደንብ እንድታጸዱ የሚል ማሳሰቢያ ሰጥተዋል። ምክንያቱ ደግሞ በውስጣቸው ያለው ኬሚካል ሳሞኔላ ለተባለ በሽታ ያጋልጣቸዋልም ብለዋል። እስካሁን በአሜሪካ የሚገኙ 9 ከተሞች በዚህ በሽታ የተጠቁ ሲሆን ከ65 በላይ ኬዝ ተመዝግቧል። ከ24 በላይ የሚሆኑት ሰዎች ደግሞ በሆስፒታል ውስጥ ይገኛሉም ተብሏል። ዘገባው የኢትዮቲዩብ ነው። እንግዲህ የተከበራችሁ ተመልካቾች ለዛሬ የነበሩን መረጃዎች እነዚህ ይመስሉ ነበረ። ስለተከታተላችሁን እጅግ አድርገን እናመሰግናለን። መልካም በዓል ለሁላችሁ። ሰላም።